بقطعينات هي بيزنس زجبوت ودنا أنت يدرس علو. سامرويت ملكام كويتة ونلش. سام سكنالو. هبراتشون كويتة كبراتشو. هبرات سابو يميت أبقى باتن قبر بوقتو بمكفل يا كتموع لمات لمافات أن يا بكلون دي ود أبا مراب جو جامزون يا فنوت سلام كتماسترادر قبيو سفت بيت يقع. سفت بيتو يا سمنتورات يا قبيع سبع سفا فساز أمون كبالد الشاكالات بفنوت سلام كتما قمقمول مرجونا الرسن يا فنوت سلام كتماسترادر يا منقس كوميكيشن نوت يدرس دسين لم كتلاك أروال. አቶ አስጨንቅ በቀለ በመራው ጎጃም ዞን ፍኖተ ሰላም ከተማ አስተዳደር ኗሪ ናቸው። ግብር መክፈል ከግለሰብ እስከ ሀገር ልማትን ለማፋጠን አጋጅ በመሆኑ የሚጠበቅባቸውን የቤት አከራይ ተከራይ ግብር በወቅቱ መክፈላቸውን ተናግረዋል። ግብር መንገዶችን ለመስራት ደሞዞችን ለመክፈል የተለያዩ መሰረተ ልማቶችን እንደ ከተማም ለማስፋፋት የተለያየ አቅም ነው። ስለዚህ እንደኔ በግልጽ ለመነጋገር የራሴ መኖሪያ ቤት አለኝ። ተራሴ መኖሪያ ቤት ተነስቼ يا يتطالبني بطنات يتطنابني لامستا ما يتطنا طنات الله 3500 موديل هني قدمي معناتنا يكفلفبت هنيت الله برسبو يميتطبقبتن غبر بوقتو اندي كفلم طيقوال قسقساوات حالو استمروات حالو بتلاي منجد بزو سو يراسون غبر يكفلنا ليلام اندي كفل كما رغا كويا طرو سرا يسرى يالبت هنيت الله ايه مكتل الله بتي ميل حسابنا يدني اندني يفنوت سلام كتم استرادر ب 2016 بجت امت ككتم اغلغلوتنا كمدبنيا غبي كارات متواصلت ميليون بربلاي لما سبب بيأكدم بتفتره يزتاج شجر مكنيات إسكون يكرون حياة بمتو بتشا مساكاتون يقطع ماستر دارو جبيو سفيد بيتالافي أتوات دي سالة متناغرال تكاليك داشن بكتما درجالن سبب سبب يأكدنو كارات متواصلت ميليون سبات متو سبات تشي سدس متو أمسا سوست نو أفس أسماتشن سمانية رات ميليون سبات متو هاي عندشي ولت متو هاي ولت نتر አራት 94 ነው እንዳጠቃላይ አፈጻጸማችን ይሄ ሁለቱም ሲታይ ማለት ነው 20.2% ነው ያለን። ይሄ ሆነበት ምክንያት እንግዲህ ክልላችን በወቅታዊ ጉዳይ ምክንያት ስራ መስራት አልተቻለም። ግብርም በተገቢው መንገድ ማስከፈስ ላልተቻለ አፈጻጸማችን ዝቅ ሊል ይችላል። እስካሁን የነበረባቸውን አመታዊ የገቢ ግብር በቅንነትና በታማኝነት የከፈሉትን ግብር ከፋዮች ያመሰገኑት ኃላፊው ሌሎች ግብር ከፋዮችም ያለባቸውን ግብር እንዲከፍሉ ጥሪ አቀርበዋል። በቀጣይ ሁሉም የሚመለከተው የመንግስት ሰራተኛ በዚህ ስምሪት የራሱን አስተዋጽኦ እንዲያደርግ ግብር ከፋያችንም ተበቀና ተበብሩ እንዲያሳየን እንፈልጋለን። የፍኖተ ሰላም ከተማ አስተዳደር ምክትል ከንቲባ ሙሉጌታ ዓለም በበኩላቸው በተፈጠረ የጸጥታ ችግር ግብር መሰብሰብ አልተቻለም ብለዋል። አሁን ላይ የተገኘውን አንጻራዊ ሰላም በመጠቀም አዲስ የገቢ ጥናት በማካሄድ ገቢ ለመሰብሰብ እንዳስቻላቸውም ተናግረዋል። በዚህ በጀት ዓመት የገቢ ግብር አሰባሰባችን ላይ በተመለከተ እንደ ፍኖተ ሰላም ከተማ አስተዳደር ያው ወቅቱ የጸጥታ ቀውስ በመፈጠሩ የታቀደውን ገቢ መሰብሰብ አልቻልንም። ለሰራተኛ እንኳን ደሞዝ ለመክፈል የሰራተኛ የጡረታ መዋጮን አዙረን እየከፈልንና ከአንዳንድ ተቋማት የሚገኘውን የስራ ግብር ነው ስንሰበስን ከፍል የቆየ ነው። በ2015 አዲስ የገቢ ግብር ጽናት ስለተደረገ በአገልግሎት ወደ 10 ሚሊዮን ብር በመደበኛ ደግሞ 51 ሚሊዮን ብር ነበር የነበረና ይሄንን ገቢ ስንሰበስብ መነሻችንን ስናይ በጣም መሰረታዊ ችግር ያለበት ዝቅተኛ ነው የነበረ። በከተማ አስተዳደሩ መሰረተ ልማቶችን ለመስራትና የሰራተኛውን ደሞዝ ለመክፈል ከካቲት 7 ጀምሮ የግብር መሰብሰብ ዘመቻ መካሄዱን የገለጹት ምክትል ከንቲባው በአንድ ወር ውስጥ 22 ሚሊዮን ብር በላይ መሰብሰቡንም ተናግረዋል። ባለሙያዎችን ሰብስበን የጋራ መግባባት ፈጠርን። የገቢዎችንም በራሱ የጋራ መግባባት ፈጥረን ኮሚቴ ሁሉ አዋቅረን ከየተቋማቱ ነው ስምሪት የሰራ ነው። የካቲት 7 ነው ዘመቻውን አውጀን ወደ ስራ የገባ ነው። የካቲት 7 ጀምረን ዘመቻውን አውጀን ወደ ስራ ከገባንበት ጊዜ ጀምሮ ትኩረት ሰጠን በመስራታችን በአንድ ወር ውስጥ ማለት ይቻላል ወደ 22 ሚሊዮን ብር መሰብሰብ ይችላል። ይሄ የተገኘው ከአከራይ ተከራይ ገቢ ከመኖሪያና ከድርጅት ከወፍጮ ከአሽከርካሪ ከጋሪ እና ልዩ ልዩ ማዘጋጃ ቤታዊ አገልግሎቶችን ከየአካባቢው በየቀበሌው የተሰማራው የህብረተሰብ ክፍል ወይም ደግሞ አመራሩ ይሁን ባለሙያ ትኩረት ሰጡ የኔ ብሎ ስራውን በመስራቱ የመጣ ለውጥ ነው። በከተማ አስተዳደሩ የሚገኙ ግብር ከፋዮች የሚጠበቅባቸውን ግብር በመክፈል የድርሻቸውን እንዲወጡ ምክትል ከንቲባው አሳስበዋል። የኢትዮጵያ ብሔራዊ ባንክ የዛሬ ዕለት የገንዘብ ምንዛሬና የወርቅ ግብይት መረጃ አድርሶናል። ተከታትለን እንመለስ። We'll be right back.
ወደ ውጪ የቢዝነስ